ጤናስጥልን ክብራትና ክብራን ተመልካቾቻችን በዛሬ የወቅታዊ የርሰ ጉዳያችን የደቡብ ክልል ብሄር ብሄረሰቦችና ህዝቦች ክልል ምክር ቤት በሁለተኛው አስቸኳይ ጉባኤ ለአዲሱ የሲዳማ ክልል የውቅና ሰጥቷል በተለይ ደግሞ በዚህ በአዲሱ የሲዳማ ክልል ፋይ በሆነ መልኩ የስልጣን ርክክ መደረጉ ምን አይነት ፋይዳ አለው እዚህና ተያዥ ጉዳዮች ላይ ቆይታ ልናደርግ ወደናል ቆይታችን የተሳለጠ ይሆን ዘንድም እዚህ የተለያዩ ምሁራንን ጋብዘናል ለሀሳባችን እየዳበረ ቆይታ እናደርግ ነው የሚሆነው ሀብታሙ ተፈራ ከመላዩ ስቱዲዮ ባለሙያዎች ጋር ፕሮግራሙን እየመራሁ ቆይታ እናደርጋለን ማለት ነው የአብሮነት ቆይታችሁ ከኛ ጋር እንዲሆን እንመኛለን ታዲያ እንግዶች እነማን ናቸው የሚሉትን ሀሳብ እንግዲህ በቅድሚያ ላስተዋውቃችሁና ወደ ሀሳባችን እናመራለን ማለት ነው ረዳት ፕሮፌሰር ሽመልስ አሻግሬ በሀዋሳ ዩኒቨርሲቲ በህግ ትምህርት ቤት መምር ናቸው እንዲሁም አቶ አሳልፎ አሰፋ በዋቸው ዩኒቨርሲቲ የህግ ትምህርት ቤት ዲን ናቸው እንዲሁም አቶ ጎድሰን ኮኖፋ በአርባ ምንጭ ዩኒቨርሲቲ የህግ ትምህርት ቤት መምር ና የትምህርት ክፍሉም ሀላፊ ናቸው እንግዲህ እንግዶቼ እና አክብራችሁ እዚህ ስለተገኛችሁ ከልብ እናመሰግናለን በተመልካቾች ስም ቀደም ሲል ያነሳቸው ሀሳቦች አሉ በተለይ ደግሞ የሁለተኛ አስቸኳይ ጉባኤ ላይ የክልሉ ምክር ቤት ለሲዳማ ለአዲሱ ክልል እንግዲህ እውቅና በይፋ መልኩ የስልጣን ርክክብ አከናውኗል በተለይም ደግሞ የርክክብ ሂደቱ በተለይ እንደሚታወቀው ሀገራችን ታዳጊ ዲሞክራሲ ላይ ነው የምንገኘው ና የዲሞክራሲን ከማዳበር አንጻር እንዲህ አይነቱ የስልጣን ሽግግር ወይም ደግሞ እንዲህ አይነቱ የህዝበ ውሳኔ የተሰጠባቸውን ጉዳዮች በምክር ቤቱ ወስኖ ማስተላለፉ በዲሞክራሲ እድገታችን ላይ ምን አይነት አሁንታይ አስተዋጽኦ ሲኖረዋል የሚለውን ሀሳብ እያንሸራሸርን ቆይታ እናደርጋለን ማለት ነው ባለፈው ሳምንት በተደረገ አስቸኳይ ጉባኤ የክልሉ ምክር ቤት የስልጣን ርክክብ አድርጓል አዲስ እንግዲህ አስረኛ ክልል ሲዳማ ሆኖ ተደራጅቷል በርግጥ ከየህዳሩን ህዝብ ውሳኔ ተከትሎ የብዙሀን ጥያቄ የነበረው መቼ የስልጣን ርክክብ ይካሄዳል የሚል ነበር ያ ጭንቀት ወረዲ ተንፍሷል ከዛም አኳያ በተለይ የፌዴራሉ ህገ መንግስት ስንመለከት በተለይ ከአንቀጥ ስምንት እንነሳለን አብዛኞቹ የልዕልና መገለጫ የሚባሉ ስልጣናት ኤክሰርሳይዝ የሚደረጉት የሚተገበሩት በእንደነዚህ አይነት በህዝበ ውሳኔ ና በሌሎች የምርጫ ዘዴዎች ናቸው ህዝቡም ወረድ ይመርጧል አይ ቲንክ ወደ ዘጠና ስምንት ፐርሰንት አካባቢ ይመስለኛል ህዝቡ ክልል ሆኖ መደራጀትን ስለመረጠ ይሄም ተከናውናን አንዱ የዴሞክራሲ መገለጫ ይሄ ነው እንግዲህ ፕሌቢሳይቶች ወይም ሪፈረንደምስ በአብዛኛው ዲሞክራሲያዊ በሆነ መንገድ መታፈን በሌለበት ና በተለየ በህዝቡ ራሱ መተማመን የመረጠው ከሆነ ችግር የለውም ግን ለእኔ አንዱ እንደ ችግር መታየት ካለበት በተለይ እንዲደራጅ ከተፈቀደለ በህዝብ ከተወሰነ በኋላ አንድ ስድስት ሰባት ወር የቆየ ይመስለኛል ቆይታው ጃስቲፋይድ ነው ብዬ አስባለሁ የተገባ ነው ብዬ አስባለሁ አንደኛ መሀል ላይ ኮሮና መጣ የኮሮና መምጣት በራሱ መንግስት በጠቅላላ ያለውን ሀይል አቅም ሁሉ ወደ ኮሮና መከላከል ኮሜት በማድረጉ ምክንያትም የምክር ቤቶችም ስብሰባ በራሱ ችግር ነው የነበረው እንደምታዩት የፌዴራሉ ምክር ቤት ኮ ጠቅላይ ሚኒስትሩ የስብሰባ ውስጥ ነው ይሄ አካሄድ ያለው የራሱን አዳራሽ ስለዚህ ይሄኛውም ክልል ደስ በሚል መንገድ እንግዲህ ባለፈው ሳምንት ተሰሶ በሚሊየን አዳራሽ ውሳኔ ወስኗል ስልጣን ርክክብ አድርጓል ይሄ ደግሞ ለዲሞክራሲ ማበብ አሉታዊ አወንታዊ ጎኖች አሉት ወይ ወደፊት የምናየው ቢሆንም ምክንያቱም ወረዲ አሁን ክልሉ ተደራጅቷል እንደ አዲስ መንግስት ይመሰርታል ቀጥሎ እነማን ፕሬዚደንት ይሆናሉ የትኞቹ ዞኖች ትልልቅ ከተሞችን ያበረክቱልናል የሲዳማ ተወላጅ ያልሆኑ ሰዎች በሲዳማ ህዝብ መካከል እንዴት ይሰናገዳሉ የሲዳማ ፖለቲከኞች ሌሎች በአካባቢ ያሉ ህዝቦችን በውስጥ ያሉትን ህዝቦች እንዴት ባለ መንገድ አቅፋ ያስኪሄዱታል የሚለውን ወደፊት የምናየው ነው የሚሆነው አሁን በእኔ ግምት ወደፊት እናያለን ጥሩ ነው መጥፎ ነው ከዚህ በፊት የነበሩትን ልምዶች እንግዲህ ከቀመርን ላለፉት ለሶስት አመት በተለይ ዜኖፎቢያ ነው የነበረ ትላቻ በተለያዩ ቦታዎች ላይ የነበረበት ሁኔታ እናያለን በሲዳማ ብቻ አይደለም በጠቅላላ ኢትዮጵያ ያ የተወገደበት እውነትም እንኳን ክልሉ እንደ አዲስ ተደራጀ የሚያስብል አይነት አደረጃጀት የሌሎችን ብሔሮች ውክልናንም ሊያረጋግጥ የሚችል የሌሎች ብሔሮች ውክልና ስላችሁ በሲዳማ ውስጥ ማይኖሪቲ የሆኑ አሉ በቁጥር አነስተኛ የሆኑ ነገር ግን ድምጻቸው ሊሰማ የሚገባ ብዙ ማይኖሪቲ ብሔረሰቦች አሉ የነዚህንም ብሔረሰቦች ጥቅም በሚያማክል መንገድ ይሄዳል አይሄድ የሚለው ወደፊት የምናረጋግጠው ይመስለኛል ግን ከሪፍረንደሙ ባሻገር ትናንትና ምስልጣ ርክክብ ሲደረግ በጥሩ ሁኔታ እንደተደረገ እኔ ኦብዘርቭ ያለውኝ ጥሩ ነበር ብዬ አስባለሁ በተለይ ከዲሞክራሲ ጽንሰ ሀሳብ አንጻር በተለይ ደግሞ እንዲህ አይነት ታዳጊ ዲሞክራሲ ን ያለን ብያለሁ ቀደም ሲል እና እንደዚህ አይነት የስልጣን ሽግግሮች በእንዲህ አይነት መልኩ ህዝቦች መብታቸውን የሚያገኙበት ሁኔታ በተለይ አሁን ላይ ባለው የዲሞክራሲ እድገት ላይ ምን አይነት አሁንታዊ አስተዋጽኦ አለው የሚለውን ሀሳብ እንደ አንድ ታዳጊ ዲሞክራሲ ያላት ወይም ዲሞክራሲ ገና እየተለማመደች እንዳለች አገር አርገን ስናይ የዚህ አሁን በስዳማ ስዳማ በክልል የመደራጀት መብት ወይም ህገ መንግስቱ ላይ የተጠቀሱ አሁን አንድ ብሄረሰብ ወይም አንድ ህገ መንግስቱ ከመነሻው ሲጀምር ብሄር ብሄረሰቦች ና ህዝቦች ብሎ ነው የሚጀምረው ከመነሻው ከመግቢያው ጀምሮ ማለት ነው ና ስለዚህ ለብሄር ብሄረሰቦች ትልቅ ቦታ ይሰጣል ያው ምንድ ነው ህገ መንግስቱ ባለቤት ናቸው ይላል ወይም የሉዓላዊ ስልጣን ባለቤት ናቸው ይላል የፌዴራል መንግስቱም እንትን ናቸው ምንድን ነው የሚባለው ቢልዲንግ ብሎክስ ነው ብለው ክልሎችን ና የኢትዮጵያ ፌዴራል መንግስቱ ራሱ የተመሰረተው ከብሄር ብሄረሰቦች ነው እንጂ ከክልሎች እንዳይደለ ነው እንትኑ ማለት ክልሎች የአድሚኒስትሬቲቭ ወይም አስተዳደራዊ ክልሎች ናቸው እንጂ መመስረቻ መስረት ድንጋዮች ወይም ቢውልዲንግ ብሎክስ ብሎ ነው የሚያስቀምጠው ና ስለዚህ ያንን ስና መንግስቱ ላይ ከተቀመጡ ትልቅ መብቶች ከህገ መንግስቱ ላይ ከተቀመጡ ትልቅ የግሩፕ ራይትስ ከሚባሉት ትልቁ የሚባለው ይሄ የብሔረሰቦች የራሳቸውን በራሳቸው የማስተዳደር መብት ነው እና ይሄን ነው አሁን የሲዳማ ብሔረሰብ የተሰጠውን የተቀመጠውን መብት የተጠቀሙት ማለት ነው ከዛ አንጻር ስናይ ምንድን ነው በጽሁፍ ብቻ ያለው ወይም በሱ ብቻ ተቀምጦ የነበረው አሁን ወደ ተግባር እንደገባ የምናየው ነገር ነው የሚሆነው ና ያ ማለት በዲሞክራሲ ግንባታ ወይም በ ዲሞክራሲ እድገት ላይ ትልቅ ትርጉም የሚሰጥ ነው ብዬ ነው ማስበው ምክንያቱም እስካሁን እንግዲኛ ህገ መንግስት ወደ ተግባር ከገባ ወዲህ ካየናቸው ትልቅ ስቴፖች አንዱ ወይም ትልቅ እርምጃዎች አይሚን ከተወሰዱ እርምጃዎች ትልቁ እርምጃ ማለት ይሄ ነው ብዬ ነው ማስበው ያ ምርጫ ይካሄዳል ምርጫ ነው አንዱ እየተካሄደ ያለው ሌላኛው ግን እንደ አይነት ነገር አሁን የህዝብ ውሳኔ ምናምን ምናልባት የክልል አካባቢ ላይ የድንበር ግጭት እንደዚህ እንደዚህ ነገሮች ሲኖሩ እንጂ እንደዚህ አይነት ህዝብ ውሳኔ ተደርጎ ይታወቅም በኢትዮጵያ ታሪክ ማለት ነው ይሄ ማለት በአይነቱ ለየት ያለ ብለን ማውሰድ እንችላለን ስለዚህ ከተቀመጡ ከትልቅ መብቶች አንዱ ነው ኤክሰርሳይዝ ወይም ምንድ ነው ህብረተሰቡ ምንድ ነው ህዝቡ ወይም ብሄረሰቡ የተጠቀመው ና ወይም ብሄሩ የተጠቀመው ና ስለዚህ ለብሄር ብሔረሰቦች ተብሎ ከተሰጡ መብቶች ትልቁን በመጠቀማቸው አውንታዊ ነገሩ ነው እኔ የሚታየኝ አሉታዊ ይልቅ ማለት ነው ምናልባትም ወደ አሉታዊ ስንመጣ ወደፊት የሚታዩ ነገሮች ይኖሩ ይችላሉ ይሄ ምንድን ነው ህብረ ብሔራዊነትን ከማስተናገድ አንጻር ወይም ክልል ውስጥ ያሉ ሌሎች ምንድን ነው የሚባሉት ዳይቨርሲቲ ምንለው ማለት ነው ምናልባት ይችን ሀሳብ ወደ በኋላ ላይ አንስተን በደንብ የምናወራበት ይሆናል እንዴት ይቀጥል ከነበሩ እሴቶቻችን ይዘን ከመቀጠል አንጻር እንደምን መታየት አለበት የሚል ርዕስ ይኖረናል ብዬ አስባለሁ እንመለስበታለን ምናልባት ወደ ጎድሰን ልመጣ ነው እና ይህን አይነቱ በተለይ ሀገራችን በከፍተኛ የለውጥ ሂደት ላይ ትገኛለች እና ከለውጡ ማግስት ከታዩ አንድ ድሎች መካከል ወይም ደግሞ ለሲዳማ አዲስ ክልልነት መዋቀር እንደ ምክንያትነት መነሳት ይችላል ወይ የለውጡ አካል ነው ወይ ለውጡ ያመጣው ትርፋት ነው ብለን ማለት እንችላለን ወይ በዚህ አጋጣሚ በድጋሚ የሲዳማን ህዝብ እንኳን ላችሁ ማለት ፈልጋለሁ ዲሞክራሲ ብለን የጀመር ከሆነ መጀመሪያ የህዝብን ሉዓላዊነት በተለይ ህገ መንግስታችን ብሔር ብሄረሰቦች ሉዓላዊ እንደሆኑን ያስቀመጠውና የህዝብ ድምጽ የህዝብ ፍላጎት ምሁራን ባይጥማቸው ብጥማቸው ወይም መንግስት ስልጣን ላይ ያሉ ሰዎች ጥያቄው ባይጥማቸውም ቢጥማቸውም ህዝብ የሚፈልገውን ነገር ማግኘት ችሏል እና በተለይ በለውጡ ማግስት ይሄን ነገር ውን ማድረግ ተችሏል ና ከለውጡ ጋር አብሮም ይሄን ነገር ነው ይሄ ላለፉት ሀያ ሰባት አመት ይሄ ጥያቄ ሲጠየቅ የነበረ ጥያቄ ነው ሳይመለስ ቆየ አሁን በዚህ በለውጡ አይንክ ፍሬዎች ውስጥ አንደኛው ሊባል ይችላል በእርግ ትግሉ በለውጡ ጊዜ አይደለም የሚጀምረው ቀድሞም የስዳማ ይዞ ከፍተኛ ትግል ሲያደርግ ነበረ ራስን በራስ ለማስተዳደር ሌላ ጥያቄ አልነበረ ስለዚህ ይሄንን እድል በማግኘታቸው እንደገና ደግሞ የለውጡ መንግስት ዊል ኖሮት ፍላጎት ኖሮት ያንን የህዝብን ጥያቄ ተግባራዊ ለማድረግ ረዥም ርቀት ሄዷል ያው ብዙ መሀል ላይ ያሉ ጥቃቅን ችግሮች ቢኖሩም የህዝብ ድምጽ አልቲሜትሊ ተግባራዊ ይሆናል ይሄ ነው ኮንስቲቱሽናል ገቨርንመንት ማለት እና የለውጡ ፍሬም ሊባል የሚችል ምናልባትም በቁጥራን ሊቆጠር የሚችል ጉዳይ ነው ብዬ አስባለሁ ይህን ነገር የለውጡ ፍሬ ነው ማለት ይቻላል ማለት ነው መልካም እዚህ ሀሳብ ላይ ምናልባት ነገር ካለ ጨምረ ወደ ሌላኛው ረዕሰ ጉዳያችን የምናመራል ኢንፋክት ከለውጡ ጋር ለውጡን ተንትሰው ከመጡ ስራ ላይ ዋሉ ከሚባሉ ነገሮች አንዱ ነው ይሄኛው ግን በፍሬነት የሲዳማ ምሁራንም ሆኑ አክቲቪስቶች እንደሚያነሱት ወደ 130 ና ከዛ በላይ አመታት የህዝብ ለመደራጀት ራሱን በራሱ ለማስተዳደር ጥያቄ ሲያነሳ እንደነበር ያነሳሉም 199ዎቹም ላይ የተከሰቱትን አንዳንድ ታሪካዊ ነገሮችን አንስተው ጥያቄ በጣም የቆየ ነው በሚል ብዙ ይነሳል እኛም በታሪክም እንደምናውቀው ከጽሁፎችም በምንረዳው ይሄ ነው ነገር ግን ምናልባት ከለውጡ የለውጥ መምጣት ዶክተር አብይ ወደ ስልጣን መምጣት በራሱ አዲሱ መንግስት በትረ መንግስቱን መያዙ ጥያቄው ወደ ፍሮንት ወደ ግንባር እንዲመጣና እንደውም አስጨናቂ እንዲሆን ናን መጨረሻ ላይም ጥያቄው እንዲመለስ ምክንያት ሆናል ብዬ አስበና ፋክተሩ በጣም ከፍተኛ ነበረ በተለይ ከለውጡ በኋላ ከለውጥ በፊት ጥያቄዎች ነበሩ እንደሚያነሱትም የተወሰኑ ማፈኖች እንደነበሩ ይነገራል ነገር ግን ቲንክ የለውጡ አንዱ ፍሬ ነው ብለን ማሰብ እንችላለን መልካም ተሞክሮም መልካም ያልሆኑ ተሞክሮዎችም ጭምሮች አሉ እና ምናልባት እነዚህ ሀሳቦች ላይ ብናወራ የፌዴራል ስርዓቱ እንግዲህ አስረኛው ክልል ሆኗል ነገር ግን የተመጣበት ለትምህርት የሚሆኑ እንዲሁም ደግሞ ልንማርባቸው የሚገቡ ጉዳዮችም ጭምራሉ እና እዚህ ሀሳብ ላይም ትንሽ ብናወራበት አሪፍ ሀሳብ ነው ጥሩ ምሳሌ የሚሆነን የካናዳ ነው ካናዳ ላይ አንድ ኩቤክ በትባል አስረኛ ክልል ነውጠኛ ክልል ተብሎ ነው የሚወሰደው ና ብዙ ጊዜ እንደውም ከካናዳ መንግስት ለመገንጠል የሚፈልግ አይነት ክልል ነው እና በየጊዜው ጥያቄዎች ይነሳሉ በምርጫ ይቀራል ጠቅላይ ፍርድ ቤት እስከ ካናዳ ጠቅላይ ፍርድ ቤት ጉዳዮች ይሄዳሉ ተመልሶ እዚያው ይኮላሻል ና እዛ ያነክል ብጥብጥ ክሽክሽ የለም የኛው መጥፎ ልምድ ነው የመጀመሪያው ለምሳሌ ከሲዳማ አኳያ የክልሉ ጥያቄ ቀረበ ለምክር ቤቱ ቀረበ ምክር ቤቱ በጊዜው ሊያከነ የሚገባውን አከናወነ ወደ ምርጫ ቦርድ ሄደ ምርጫ ቦርድ በሚገባው ልክ አላደረገም ተብሎ እንደምታስታውሱት 11 11 አምና ታስታውሳላችሁ በዛ ምክንያት የተከሰተው በጣም መጥፎ ቀውስ ሁላችን የምናስታውሰው ነው ሊሰጥ ተፈልጎ ግን በማይገባ መንገድ ሰዎች ተነሳስተው ብዙ ከተጎዱ በኋላ ክልል ቢሰጥ ለእኔ ትርጉም የለው መጀመሪያኑ ትግሉን የሚያካሂዱትም ሰዎች ዴሞክራሲያዊ መንገድ ትግሉ ማካሄድ ይኖርባቸዋል የሚል ሀሳብ አለ ዴሞክራሲያዊነት ሀሳብን ታነሳለ ሀሳብን ገዢ ካገኘ ገዢዎችን እንግዲህ ታበዛለ እያበዛ እያበዛ በርክ ቁጥር አሸናፊነት ከፍ እያለ ይመጣል ነገር ግን ይሄ ሊሳካ የሚችለው ሰሜ ካለ ቦታው ላይ ያለው መንግስት ያንን ጥያቄ ስርዓት ባለው መንገድ ሊያስተናግድ የሚችልበት አይነት ቁመና ላይ በሚገኝበት ጊዜ ቢሆን ጥሩ ነው በእርግጥ እንደ ስርዓት ውድመቱ ምኑን ያስከስተው የሲዳማ ህዝብ ነው ወይ አይደለም እሱን መከራከርም የሚገባ አይመስለኝም ቤዚክሊ ጥናቶች የሚፈልጉ ቢሆንም ጥናት ይፈልጋል ማናረገው ፍርድ ቤት የሚያዘው ጉዳይ ይመስለኛል በኋላ ላይ እንደም ታስረው የነበሩ የሲዳማ አክቲቪስቶችም ሆኑ ሌሎች የትግሉ መሪዎች ተለቀዋል በፖለቲካ ውሳኔ ነው የተለቀቁት በፖለቲካ ውሳኔ መለቀቃቸው እንድምታው ምንድን ነው የሚለውም ጥናት ይፈልጋል ለምንድን መንግስት የለቀቀው ፖለቲካል ዲሲዥን ያስፈልገው ለምንድን ነው የሚለውንም በደንብ ማጥናት ያስፈልጋል ግን እንደ ጥያቄ አሁን ወደ ዋናው ኮርነር እንኳን ዝም ወደ ኮርነር ልንወስድ አይገባም የደቡብ ክልል እንደ ክልል በጣም ብዙ ብሄረሰቦች ክለት ነው የጠየቁበት ክልል ነው ብሄራዊ ክልላዊ መንግስት ነው አስር የሚሆኑ ከአስሮቹ ዘጠኙ እንግዲህ አንዱ ተሰጥቶታል የሲዳማ ክልል ተደራጅቷል ከዛ በኋላ የጠይቁ በጣም ብዙ አሉ እነዚህ ስንዴት መሄድ አለባቸው ሚለው ላይ በደንብ ማውራት መወያየት ያስፈልጋል ሞራን ጠርቶ ምንድነው ፍላጎታችሁ እንዴት መደራጀት ይገባል ውስጣችሁ ያሉ ብሔረሰቦች እንዴት መስተናገድ አለባቸው ፕሌቢሳ ሬፍረንደሙ ላይ መብት የላቸውም አላቸው ወይ የሚለውም በደንብ ስርአት ባለው መንገድ ማየት በጣም ጠቃሚ ነው ባለፈው እንደምታስታውሰው ጠቅላይ ሚኒስትሩም ወደ ሰማኒያ አካባቢ ግለሰቦችን ምሁራንን የሀገር ሽማግሌዎች መርጦ የደቡብ ክልልን ችግር እንዲያጠና አድራጅቷል ስለዚህ እንደ ሀሳብ አብዛኞቹ የክልልም ሆነ የዞን ኢቭን የወረዳ ጥያቄዎች የሚሰናገዱበት መንገድ የሚመጡበት መንገድ ቫዮለንት ነው ማለት እንዲ በነውጥ በድብድብ የሚመጣሉ ግን በሰከነ መንገድ የሰው ህይወት ሳይጎዳ ንብረት ሳያስወድም እንዲውም አሁን ታዳጊ ዴሞክራሲ አድል ያል ነው እያደገ ባለ ዴሞክራሲ ውስጥ ሊሆን የሚችለውን ነገር እያሰብን ጥያቄዎች የምናነሳጥሩ ነው እያሰብ እሺ ሀሳብ ላይ ምናልባት አሴ ነገር ካለ የተመጣበትን ሂደት ስናይ ሂደቱ ጥያቄ መቅረቡ አግባብነት ነበረው ምክንያቱም ህገ መንግስቱ የፈቀደው ነገር ስለነበረ ማለት ነው ቅድም እንዳነሳ ነው ህገ መንግስቱ ላይ በጣም በግልጽ ተቀምጧል እንደውም ያለ ምንም ቅድመ ሁኔታ ነው መጠየቅ ይችላሉ ከጠየቁ ያ ጥያቄ ተገብነት አለው የለውም የምለው ፕሮሴስ ተደርጎ በስርአቱ ስርዓት ባለው መንገድ ወይም ህጋዊ አግባብን ተከትሎ መለስ መቻል ነበረበት ብዬ አስባለኝ ግን ከምነሱ እንትኖች ሲታይ በጣም ረዥም ጊዜ እንደወሰደ ነው ጥያቄያቸው ከተነሳ በጣም ቆይቷል ረዥም ዘመናት ሲጠይቁ ነበር ለዛውም ከዛ በፊት እነዚህ ዞኖች ወይም እነዚህ አሁን ክልል እየጠየቁ ያሉት ወይም አሁን የጠየቀው አሁን በተለይ ሲዳማ ክልል የራስ አስተዳደር ነበረው በመጀመሪያም አለንድ ከባሲት ጀምሮ ስናይ የሲዳሞ ክፍል ሀገር ተብሎ እና ሌሎችም ለዛ ከዛ ያኔ የነበራቸውን ትሬንድ ነው አሁን በዚኛው ስርአት ላይ ሲመጡ በአንድ ላይ የመሆን ነገር የመጣው ና ያንን ጥያቄያቸውን ህገ መንግስቱ ይሄ አዲሱ ህገ መንግስቱ ወይም የኢፌድሪክ ህገ መንግስት በሚፈቅደው መሰረት ጥያቄያቸውን አቅርበዋል ያቀረቡትን ጥያቄ ለመፍታት ወይም ለመመለስ ግን በጣም ረዥም ጊዜ ወስዷል ረዥም ምንድን ነው ብዙ ፋይናንሻል ሊሆን ይችላል የሰውም በጣም ብዙ ውድመት ደርሷል በዛ ሂደት ማለት ነው እና ጥያቄውን አንድ ሊያደረግንበት ወይም ጥያቄውን የያዝንበት መንገድ ወይም የተቀበልንበት መንገድ እኔ ህጋዊ ነበር ብዬ አላስብም ለምን ህገ መንግስቱ በግልጽ ካስቀመጠ ህገ መንግስቱ በግልጽ ባስቀመጠው መንገድ ደግሞ ዋጋ ሳያስከፍል ይህንን ማድረግ መመለስ እየተቻለ ወይም ምንድነው ለጥያቄው ተገቢ መልስ መስጠት እየተቻለ ይህን ያህል ጊዜ ማድረሱ በጣም እንትን የነበረው ና አሁን ላይ ቅድም ከነሳው ጥያቄ አንጻር አሁን ከዚህ ከአዲሱ ለውጥ ሂደት ጋር ተያይዞ ቶሎ በአፋጣኝ የተመለሰበት ሁኔታ ነው የምናየው ና ያ በጣም ሊበረታታ የሚችል ነገር ነው እና አስተማሪም ነገር ነው ብዬ ማስበው ምክንያቱም ምንም አይነት የሰው ህይወት ሳይጠፋ ንብረት ሳይወድም በሁለት የተለያዩ ብሄሮች መሀል ላይ ሌላ ግጭት ሳይፈጥር እንግዲህ አንድ ከተማ ላይ ወይም አንድ ውስጥ ወይም አንድ ዞን ውስጥ ብዙ አይነት ብሄሮች ወይም ብዙ ብሄር ተወላጆች ሊኖሩ ይችላል ና በዛ መል ላይ ብዙ ችግሮች ሲፈጠሩ ነበር ያ ሁሉ ችግር የተፈጠረው ጥያቄ ቀርቦ ጥያቄው መልስ ባለማግኘቱ ምክንያት ነበር ና እንደገና ጥያቄውን አድሬስ ለማድረግ ወይ ለመመለስም ጊዜ በወሰደ ቁጥር ጥያቄ ያቀረበው አካል ወደ ቫዮለንት የሆነ ወይም ግጭትን ወደምንፈጥር እንቅስቃሴ ያው በግድ ካልተሰጠኝ ወደ ማለት እንቅስቃሴ ነው የሚገቡት ና ያው በሁለቱም በኩል እንደዚ አይነት ክፈቶች ይታዩ ነበር ና በህጋዊ መንገድ ወይም በህገ መንግስቱ መሰረት የተጠየቀው ጥያቄ በውይይት በጥናት በምንም እንበላው ብቻ ህጋዊ አግባብን ተከትሎ ማፈታት መቻል ይኖርበታል ብዬ አስባለኝ መልካም ምናልባት እዚህ ሀሳብ ላይ ጨምረው ሀሳብ ካለ ምጨምረህበት ነገር ግን አሁን ላይ የሲዳማ ክልል የአደረጃጀት ጥያቄው ተመልሷል ከበርካታ ብሔር ብሔረሰቦች ጋር ባርንነት ተኖሯል የአደረጃጀት ጥያቄ ተመለሰ ማለት የነገ የአብረውነት እሴት ሊሸረሸር አይገባም የአብረውነት እሴቱ እንደምን ይቀጥል በምን አይነት መልኩ ነው ጋይድ ሊደረግ የሚገባው የአስተዳደር ወሰን ዲማርክ መደረጉና ወይም ደግሞ አስተዳደራዊ መዋቅር በእንዲ አይነት መልኩ በክልልነት መደራጀት የአብሮነት እሴትን ሊሸረሽር አይገባም ካል በምን አይነት መልኩ ተቃኝቶ መሄድ አለበት የሚለውን ሀሳብም እያነሳን ብናወራበት ጥሩ ከመጀመሪያው ጥያቄ ልነሳ ምን እንማራለን ከዚህ ካለፈው ሂደት ምንማራቸው ነገሮች ይኖራሉ እንደ ለቀጣይም በመጀመሪያ የህዝብን ጥያቄ መንግስት ሳይፈራ የማስተናገድ አቅም አጎልበት አለበት ና ጥያቄዎች ስጠየቁ በጥናት ላይ ሳይመሰረት ይሄ የጥቅት ጽንፈኞች ጥያቄ አርጎ ማለት እና ጥያቄውን ከመሰረቱ የህዝብ ጥያቄ እንዳልነበረ የማስመሰል አካሄድ ነበር ለብዙ ጊዜ ሲሄድ የነበረው ይሄ ደግሞ የተለያየ ችግር ፈጥሯል ጥያቄውን አፍኖ ለማቆየት በተደረገው ሙከራ ማለት ነው በዚህ መንገድ አሁን መቀጠል የሚቻል አይመስለኝም ጥያቄው የህዝብ ነው ወይ አይደለም ለማለት ማወቅ ካስፈለገ ወርዶ ጥናት አድርጎ ህዝብን ጠይቆ አሁን በቅርቡ እንደሚደረገው የእናንተ ጥያቄ ነው ወይ የሚለውን ወርዶ ከመጠየቅ ጥያቄውን የጠየቁትን ህዝብ ወይም የህዝቡን ተወካይ እስከ ማሰር የጥቅት ፖለቲከኞች ወይ የጥቅት ጽንፈኞች ጥያቄ አርጎ የማየት ነገር የአኩራፊ ሀይላት በሚል አንዳንድ የሚነሳ ከዛ በተጨማሪ አንድ ወይ አይደለም መንግስት በኩል ችግር እንዳለ ሁሉ ጥያቄውንም የሚያቀርብ አካል ስርአት ባለው ጥሩ ባህል አለ ህዝብ ከሌሎቹ ወንድም ብሄረሰቦች ጋር አብሮ ለዘመናት የኖረ ህዝብ በተለይ ደቡብ በሀምሳ ስድስት ብሄረሰብ ሆኖ አንድ ላይ የቆየ ማህበረሰብ ያለበት ክልል ነው ና ነገ ይሄ ነገር በሰላም ጥያቄውን ማቅረብ ካልተቻለ የጠየቁትንም ጥያቄ መንግስት እንድመልስ የሚሄዱበት መንገድ አውዳሚ ከሆነ ቅምን ጥላቻን እየፈጠረ ነው የሚሄደው ና ነገ አብሮ ለመኖር ችግር የሚፈጥር ነገር ነው ስለዚህ በህዝብም ወገን ከስሜተ ወርደው በሰላም ጥያቄውን ለማቅረብ ኮንሲስተንት የሆነ አቋም ያስፈልጋል ና ይሄም አንድ የታየ ስህተት ነው ሁሉንም ነገር በቁጥር ብልጫ በሀይል መንገድ በመዝጋት በጉልበትም ቢሆን የጠየኩት ጥያቄ አግባብ እስከሆነ ድረስ ጥያቄ ትክክል ነው መንግስት ጋር በሚገባ አልተመለስም ስለዚህ በሀይል መልሳለ የሚለውም አውዳሚ ነው በተመሳሳዩ መንግስት እንደሚያፍ ነው ስለዚህ በህዝብም እላይቶች ህዝብን ደግሞ የህዝብ ድምጽ ነን የሚሉ እየሆኑም አሉ ጀኒኒ ስለዚህ እነዚህም ሰዎች መጠንቀቅ አለባቸው ነገ ምን እየፈጠሩ እንደሆነ ሰው ይሄ ከዚህ በተለይ ካለፈው ስዳማ ክልል ላይ ክልል ጥያቄ ጋር ተነስቶ እነዚህን ነገሮች በደንብ መንግስት ለቀጣይም ከነዚህ መማሪያ ያለበት ነው ህዝብን ማወያየት የህዝብን ድምጽ በሪስፐክት ማስተናገድ እውነታውን መጋፈጥ ህገ መንግስቱ ምንም ቅድሚያ ሁኔታ የሌለው ክልል መሆን አይደለም ሀገር ለመሆን ምንም ቅድሚያ ሁኔታ አልተቀመጠም ብሔር ብሔረሰቡ ከጠየቀ ይሆናል ተብሎ ነው የተቀመጠው በህገ መንግስቱ ታማኝ ነኝ የሚል መንግስት ደግሞ ይህን ጥያቄ በግላጩ መጋፈጥ ነው ያለበት ምናልባት የህዝቡ ጥያቄ ምናልባት በተለይ በደቡብ ሰማኒያ ስድስት ከዛ ያለፈ ብሄረሰብ ስላለ ሁሉም ብሄር ብሄረሰብ ክልል ሊሆን ብሎ በጠየቀ ጊዜ ሀምሳ ስድስት ክልል አረጋለሁ ወይ የሚል ስጋት ጥያቄውን እንዲሸሹ የሚያደረጋቸው ይመስለኛል ይህንን ለመፍታት እንዴት መደራጀት አለባችሁ ሌሎችም ኮንሲደሬሽኖች ምናልባት መፍት መሆኑ ብቻ ሳይሆን አንዱ መፍት ተስፈንጽም አልቲሜትሊ የምትፈልገው ኦብጀክቲቭ ይኖራል ና ያንን በጋራ ሆነው ብዙ ብሔረሰቦች አንድ ላይ ተደራጅተውስ ያንን ግን ማሳካት የሚችሉበትን መንገድ ከህዝብ ጋር በመደራደር በመወያየት መፍታት መቻል እና ለህገ መንግስቱ ታማኝ ሆነው ጥያቄውን በግልጽ መጋፈጥ ነው በቀኝነት እና ይህንን መማር አለበት መንግስት ብዬ በአብሮነት እሴቱ ላይ ሽመልስ እንደው ጨምርልኝ ብዬ የአብሮነት እሴቶቻችን እንዳይሸረሸሩ አሁንም መጠንቀቅ ያለብን የአስተዳደር ወሰን ማለት ብዙዎች ተዋልደው ተጋብተው ብዙ ነገሮቻችን አንድ ነው እና የአስተዳደር ወሰን ወይም ደግሞ እንደዚህ የክልል አደረጃጀት ሲፈጠር ፍጹም የተለያየ ፍጹም አብሮነት የማይቀጥል አይነት አስተሳሰብ ያለው ሊኖር ይችላል እና በአስተሳሰብ ደረጃ ምንድን ነው መሆን ያለበት አብሮነት ዳይቨርሲቲ የሚባለው ብዙሀነት በተለይ ኢትዮጵያ በብዙሀነቱ በጣም የታወቀ ሀገር ነው ሰማኒያ ና ከዛ በላይ ብሄረሰቦች አሉ እንደ በአዋሳ መራሱ ሀምሳ ስድስት ብሔረሰቦች ኦልሞስት ሪፕሬዘንትድ ናቸው ሀምሳ ስድስት ብቻ ሳይሆን በጠቅላላ ኢትዮጵያ ውስጥ ያለው የትም ይኖራል አዲስ ክልል ስለተደራጀ የሲዳማ ክልል የሚባል አዲስ አስረኛ ክልል ስለተወለደ በሲዳማ ክልል አሁን አሰደር ክልል ውስጥ ያሉ ሁሉም ሰዎች ዱሮ የነበረውን ህይወት የመቀጠል ፍላጎታቸውም ሆነ መብታቸው በኢትዮጵያ መሬት ላይ እስከሆን ድረስ ምሉእ ነው ምንም አይነት የሚደፈጠጥ ነገር የለውም ሲዳማ ኢትዮጵያ ውስጥ ያለ ነው የትኛውን ብሔረሰብ በሲዳማ አዲሱ ክልል ውስጥ የመኖር መብቱ የተጠበቀን ምናልባት እንደ ጥያቄ የሚነሳ ከሆነ ማንነቱን ዳይቨርሲቲውን ብዝሀነቱን እንዴት ማስጠበቅ እንችላለን ሲዳምኛ የማይናገረው ሰው በፓርላማው ወይ በሌሎቹ በተለይ በብዛት ካሉ ማይኖሪቲስ ሆነው አናሳ ሆነ በቁጥር አናሳ ሆነው አንድ ቦታ ላይ ከምቸት ብሎ የሚቀመጡ ከሆነ የእነዚህን ሰዎች መብት እንዴት አድርጎ የሲዳማ ክላ ህገ መንግስት ህገ መንግስት አሁን ፕሮባብሊ ያወጣሉ የሚወጣ ግን በዚህ ህገ መንግስት ውስጥ በሲዳማ ክልል ውስጥ ሆነው በብዛት አንድ ቦታ ላይ የተከማቹ ማይኖሪቲስ ካሉ አናሳ የሆኑ ቁጥር ያላቸው ብሄረሰቦች ካሉ ህዝቦች ካሉ የነዚህ ውክልና እንዴት ተደርጎ ነው በሲዳማ ፓርላማ ውስጥ ወይ በዞኖች ፓርላማ ውስጥ በሲዳማ ዞኖች ውስጥ እንዴት ይወከለ የሚለው ስርአት ባለው መንገድ በህገ መንግስቱ ሊመለስ ይገባል የሚል ሀሳብ አለኝ ምክንያቱም አብዛኛው የአንዱ የኢትዮጵያ ችግር ምንድን ነው የመደፈጣጠት ችግር አለ ግዙፉ ችግር ይሄ ነው ለምሳሌ ሀረሪን ብትወስድ ሶስት ቋንቋዎች አሉ ድሬዳውን ብትወስድ ሶስት አለ አለ ሶማሊያ አለ ይሳ አለ አለ ሶስቱም በየጊዜው እየተፈራረቁ ይገዛሉ አዋሳ እንደዛ ወይ ሲዳማ እንደዛ አይደለም ቤዚክሊ ግን ጥያቄ የሚነሳ ከሆነ ሌሎች በቁጥር በዛ ያሉ አናሳ የሆኑ ብሔረሰቦች ያሉበትን እንዴት አርገን ልናስተናግድ ይገባል ባህላቸው እንዴት አርገን ፕሮሞት ማድረግ አለ በሲዳማነት ውስጥ በሲዳማ ክልል ውስጥ እንዴት አድርገው እነዛ ብሔረሰቦች የራሳቸውን ፕሮሞት ያደርጉ የሚለውን ስርዓት ባለው መንገድ አዲሱ ህገ መንግስት መመለስ አለበት የክልል ህገ መንግስቶች መብቶችን ኤክሴል ማድረግ ይችላል መጨመር ይችላሉ ከፌዴራል ህገ መንግስት ላይ መቀነስ አይችሉም የፕሮቴክሽን ስታንዳርዱን መቀነስ አይችሉም መጨመር ግን ይችላሉ ይሄ የህገ መንግስትን ባህርይ ነው ክሎች መጨመር እንደሚችለው የታወቀ ነው የታወቀ ሳይንስ ፍልስፍና እና ይሄንን በሚገባ መመለስ አለበት በሁለተኛ ደረጃ ሲዳማ ክል አግኝቷል ሲዳማ ዞኖችን አድራጅቷል ወይ ይህም ስርዓት ባለው መንገድ መሄድ አለበት ዴሞክራሲያዊነትን መማር ምንችለው ከዚህ ለምሳሌ ሀ አንድ ወረዳ ነው የነበረው ሲዳማ ቁጥሩ ካልጨመረ ሀያ አንዱም ዞን ሊሆኑ ይችላሉ ብያል አስብም ልን ያሳብ ስለዚህ ወደ ዞንነት ሲወረድም ወደ ወረዳነት ሲወረድም መከራ ነው ደቡብ ክልል ውስጥ ያየነው ፈተና ቀላል አደለም ጌዲዮ ዞን ለመሆን እንዴት ነው የታገለው ፊርስሊ ቫዮለንትሊ በብዙም ኮንሶስ የምታገው ድንጋይ ነው ላለፉት ብዙ በርከት ላሉ ዓመታት ልማት አልነበሁለት ሶስት አመት ልማት አልነበር ለምን ጥያቄ ስለነበራቸው ስለዚህ ሲዳማ አሁን ራሱን ክልል አድርገው ማውጣቱ ብቻ ሳይሆን ዞኖችን ሲያደራጅ ጥንቃቄ መውሰድ አለበት ዴሞክራሲያዊነትን ከላይ የፌዴራል መንግስቱ ስላላስተማራቸው እነዚህም አሁን ቫዮለት በሆነ መንገድ ዞንነትን ሊያገኙ ሊሞክሩ ይችላሉ ይህንን በትክክል ማን ምን ያስፈልገው የሚለው በደንብ ማወቅ ያስፈልጋል በዞኖች ውስጥ ቅድም ያልኩ ማይኖሪቲስ እንዴት ባለ መንገድ ሊስተናግዱ ይገባል የሚለው በስርአት በስርዓት መቀመጥ አለበት ብዬ አስባል ህገ መንግስቱ ለጥንቃቄ ጥንቃቄ ከተወሰደ አይ ቲንክ ችግሮች ይኖራሉ ብዬ እኔ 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 አላስብም በግሌ ካልሆነ ግን ክልል ለማግኘት የተሻኮተው ህዝብ ዞን ለመሆኑ መሻኮቱ አይቀርም ይህ ጥንቃቄ ያስፈልጓል ብዬ አስባል አብ እጅግ እናመሰግናለን ክብራትና ክብራን ተመልካቾቻችን አሁንም ውይይታችን ተቀጠለ ነው ውይይቱን የደቡብ ክልል መንግስት ኮሚኒኬሽን ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር በጋራ ያዘጋጁት ነው አሁንም ውይይታችን ወደ ሌላኛው ርዕሰ ጉዳይ እያመራ ቆይታ ያደርጋል ማለት ነው ጥሩ ቆይታ እያደረግን እንዳለ ተስፋ እናደርጋለን በተመሳሳይ ሌሎች ክልሎችም ዞኖችም የክልልነት ጥያቄ ጠይቀዋል በህገ መንግስታዊ ምላሽ ማግኘት እንዳለበትም ይታመናል ህገ መንግስቱ ፍንትው ያለ ነገር ያስቀመጠው ነገር አለ በእስካሁን ሂደት ላይ ያለው ውስንነት ምንድን ነው ሂደቱን ስ እንደምን እንመልከተው ከአስር ያላነሱ ዞኖች የክልልነት ጥያቄ አንስተዋል በክልሉ ላይ እና ምናልባት የገ መንግስት ጥያቄው መመለስ እንዳለበት ቢታመንም በስካውኑ ሂደት ላይ ያለው የጥያቄ ሂደት ና የምላሽ አሰጣጥ ሂደት ላይ ያለውን ሂደት ስ እንደምንፈትሸው እኒ የሚለውን ነገር ሀሳብ ጥሩ እንግዲህ አሁን በላይ ወይ በቁጥር ዞኖች ክልልንን ጥያቄን በግልጽ በጽሁፍ በምክር ቤታቸው አስወስነው ለክልሉ እንደ ላኩ ነው የሚታወቀው እንግዲህ በአንድ አመት ውስጥ ነው መመለስ ያለበት ክልሉ ሪፈረንደም እንዲደረግ በኮንስቲቱሽኑ በተቀመጠው መንገድ ማለት ነው እየተናገርኩ ያለውን ሪፈረንደም ማዘጋጀት አለበት የሚል ነው ያለው ግን ክልሉ ቅድም እንደተጠቀሰው እነዚህ ጥያቄዎች ሌሎቹም ተመሳሳይ ጥያቄ ይዞ ከመጡ ምናልባት አገሪቱ ካላት ሪሶርስ አንጻር ይሄ ጥያቄ እንደገና መታየት አለበት ከመብት አንጻር ብቻ ሳይሆን የሚል አመለካከት ያላቸው ይመስለኛል አደረጃጀቱን እንደገና ህዝብን አወያይቶ አጥንቶ የማደራጀት ሀሳብ ፍላጎት እንዳላቸው ለዚሁም የሆነ ኮሚቴም እንደተዋቀረ ሪፖርትም እያስገቡ እንደሆነ እየሰማን ነው እዚ ውስጥ ግን አንድ ነገር መጥቀስ ፈልጋለሁ ደቡብ ውስጥ ከሀምሳ ስድስቶቹ ለምሳሌ በቁጥር አነስ ያሉ ብሔረሰቦች የሚባሉትን እንበል ያንጋቶም ዳሰነች በደቡብ ኦሞ ዞን የሚገኙ እነከአስራ ስድስቱ ብሔረሰቦች መካከል ከማንኛውም ብሄር ብሄረሰብ እኩል ክሌ መሆን መፍት አላቸው በህገ መንግስቱ እነሱ ጥያቄውን በምክር ቤታቸው በህዝብ ምክር ቤታቸው አስወስነው ቢያመጡ እናንተ ቁጥራችሁ ትንሽ ስለሆነ አንቀበልም ቢሉ አይችሉ ይሄ ምን ማለት ነው ኢምፕሊኬሽኑ የአንድ መቶ ሺህ የማይሆን ህዝብ ክልል ሁን ብሎ ጥያቄ ይዞ ቢመጣ ክልል ብንሰጠው ብለን እናስብ ያላቸው በጀት የሚኖራቸው በጀት የክልልና የዞንን መዋቅር እዛ ውስጥ የሚቀጠሉትን ብሮክራቶች ስልጣን ለሚይዙ ሰዎች ደሞዝ ሌሎች ነገሮችን ፊድ በማድረግ ነው በጀታቸው ሊያልቅ የሚችለው ወደ ልማት ትምህርት ቤት ጤና ሌሎች ላይ ሊያውሉ አይችሉም በቀመሩ መሰረት የሚመጣው በህዝብ ቁጥር አንጻር ነው በጀት የሚመደብላቸው ና ያችን ውስን በጀት ለህዝቡ ጥቅም ለህዝቡ ፍላጎት ህዝቡ አሁን ነው የሚጠይቀው በመሰረቱ ህዝብ መሰረት ልማት የለውም መብራት ውሃ የተለያዩ ነገሮች በደሉበት ሪደንዳንት የሆኑ መዋቅሮችን እና ቢሮክራቲኮችን በመቅጠር ለነሱ እርግጠኛ ነኝ የበጀቱን ሰባ ፐርሰንት ከዛ በላይ ይበላል ብዬ አስባለሁ ለአንድ መቶ ሺ ለማይሞላ ህዝብ ክልል ብሰጥ ምናልባት እርግጠኛ መሆን ቢቻልም የሲዳማ ክልል እንደ ክልልነት እንደ አዲስም ተደራጅቷል ና አሁን ይሄን ተመሳሳይ ፈተናም ሊገጥመው ይችላል ሲዳማንም ይሄ ፈተና አያልፉ ስዳማም ቢሆን ከበጀቱ ይህንን ያለውን በጀት ይዞ ነው የሚወጣው ና ከፍተኛ ወጪ ምናልባት ለልማት ሊውል የሚችለው ነገር ለአስተዳደር ጉዳይ የራሱ የሆነ ፕሮስፐክትም ቢኖረው ማለት ነው ራስን በራስ ማስተዳደሩ የሚያመጡ ብዙ መልካም ነገሮች ቢኖሩም ይሄ አንደኛ ወዳውን ሳይል ነው ስለዚህ ይሄ ነገር መታሰብ አለበት በተለይ ደቡብ ክልል ላይ ስናወራ በጣም አነሳነስ ያሉ ብዙ ብሄረሰቦች ስላሉ አሁን ም ጥያቄውም አልቆምም እየተጠየቁ ምክር ቤት እየጻፉ ያመጡ አሉ ገና ብሄር ይሰጠኝ ልታወቅ የሚሉ አሉ ስለዚህ በዚህ መንገድ ስትሬክ ርገን ወደዛ ጽንፍ ሁሉም ህገ መንግስቱ ላይ ክልል መሆን ትችላለ ተብሏል ስለዚህ ክልል ውሰድ ብለ ከሆነ ምናልባት ከፍተኛ የሆነ ባርደን ለአልቲሜትሊ ፐርፐዝ ኮ ክልል የመሆን ጥያቄው የራስን ባህል ልማትን ማረጋገጥ መልካም ነገር ለማምጣት ነው በተቃራኒው ኢፌክት ሊኖረው ይችላል በተለይ ቪያብል ላልሆኑ ተደራጅተው የተወሰኑ ጉርብት ያላቸው የሚቀራረቡ በሎኬሽን በባህል የሚቀራረቡ አንድ ላይ ቢሆኑ እንደ አማራጭ ሀሳብ እየቀረቡ ያሉ ሀሳቦች ማለት ነው የተጠቀሰውን ችግር ይፈታሉ ብዬ አስባለሁ በጀታቸውን በሙሉ አስተዳደር አጥፍተው የህዝብን ጥያቄ እንዴት ልመልሱ እንደሆነ አይታወቅም ስለዚህ ምናልባት ከሀካሄዱ ጋም እያይዘን እናነሳለን ጥሩ ሀሳብ ነው እያነሳለን ያለው ወደ ሽመልስም መለሳለው ና በተለይ የአደረጃጀት ጥያቄው ተጠየቀ በሌሎች ዞኖችም ልክ እንደ ሲዳማ ማለት ነው የረጅም ጊዜ ጥያቄ ነው ሲዳማ ምላሽ አግኝቷል ሰየው ሌሎች ብሔሮችም በተመሳሳይ ጥያቄዎችን ለምክር ቤቱ ነው የሚያቀርቡት ለክልሉ ምክር ቤት ምናልባት ሰሞኑን በተካሄደው የክልል ምክር ቤት ላይ ምናልባት የእኛን ጥያቄ ይዞ ከማስፈጸብ ረገድ ውስን ክፍተቶች ይስተዋልበታል ና ምክር ቤቱ እንደውም አባላቶቻቸውም ጭምር ምክር ቤት እንዳይገቡ የተደረጉ ዞኖችም ጭምር ና። አባላቱ በራሱ ወስኑ ማለት ምናልባት እዚህ ጋር ሲወሰን ወይም ደግሞ እነዚህ አባላት ይህን አይነት ውሳኔ ሲወስኑ ከሲዳማ ብሔር የክልልነት ጥያቄ ምላሽ ጋር ኩርፊ ያኖሯቸው ሳይሆን የኛን ጥያቄ የምክር ቤቱ ልክ እንደሌላኛውም ብሔር ወይም እንደ ሌላኛው ጥያቄ እንደ ጥያቄነት ይዞ እስከ ፌዴሬሽን ምክር ቤት ድረስ ሄዶ ሊያስፈጽምልን አልቻለም ውስንነት አለበት በሚል ነው ስ እንዴት ው ውስንነት አለበት ወይ ምክር ቤቱ አይ በጣም በአጭሩ ባለፈው ስብሰባ ላይ አልተካፈል አንድ ብሄር ነው የምናውቀው በሚዲያም ላይ ስለ ስራጨ ስሙ ምንጠቅሰው ብዙ ችግር አለበት ብዬ አላስብም የወላይ ታዞን ምክር ቤት ነው ወደ ደቡብ ክልል ላይ ያሉትን ሰላስ ስምንት የኔን አባላት አላሳትፍም ላይ ለው ይህን ውሳኔ መውሰን ስልጣን አፍተሮል ዞኑ ነበረ ወይ የሚል ጥያቄ አለኝ ምክንያቱም እነዚህ በክልል ምክር ቤት ውስጥ ያሉ ሰዎች ስቴት ካውንስል ውስጥ ያሉት የግለሰብ ተወካዮች ናቸው ሁሉንም የወላይታ ህዝቦች ኢንዲቪጁል የሚወክሉ ናቸው እና አለመሳተፋቸው ለእኔ ስህተት ነው ቤዚክሊ ነገር ግን ለእኔ የሚመስለኝ የወላይታ ህዝብ ጥያቄ እንደ ሲዳማ ህዝብ ጥያቄ ኢኩሊ ትሪት አልተደረገም አልተስተናገደ የሚል ኩርፊያ ነው የሚመስለኝ ነገር ግን እንግዲህ ህዳር ላይ ነው ምርጫ የተደረገው ሬፈረንደም የተካሄደው የሲዳማ እሱም በስንት ምጥ በኋላ ኮሮና መጣ ምርጫም ራሱ ኤክስቴንድድ ሆናል አሁን አደለም የ 2 ምርጫ አይካሄድም ምናልባት ኮሮና ችግር አለም ከተባለ በ9 እስከ12 ወር ይካሄዳል የሚል ሀሳብ ሰምተናል የደቡብ ክልል የወላይታንም ሆነ የሌሎችን አስር ዞኖች ጥያቄ በሚመለከት ሁለት ጥናቶች ያደርገ ይመስለኛል ኢንፋክት አንድ ነው ባለፈው ሆሳና ላይ በነበረው ስብሳ ሪፖርት የተደረገ አንድ ጥናት አለ ከዛም በኋላ ጠቅላይ ሚኒስትር ዶክተር አብይ ያቋቋሙት ኮሚቴ አለ ጥናት እያጠና ነው ን ጥናቱም ለምክር ቤቱ ቀርቧል ከአራት እስከ አምስት ክልል እንዲደራጁ የሚል ሀሳብ ቀርቦ ነው ቅድም ከላይ ስሙን የጠቀስ ነው ምክር ቤት አባላቴን አልክም ጥያቄ አልተመለሰ እየት እንዲመለስ ሊያደረግ ነው ነው ጥያቄው ምክር ቤት ውስጥ ገብቶ ፑሽ ማድረግ አይቀልም ነበር እኔ ማስበው ሱ ነው በምክር ቤቱ ስብሰባ ላይ መጥተው ጥያቄዎቻቸውን ፍሮንት ማቅረብ ለምንድን ነው የእኛ ጉዳይ ያልተስተናገደው እንደ ሲዳማ ብሎ ቁጭ ብሎ ማውራት በጣም አስፈላጊ ይመስለኛል አዘርዋስ ውጭ ሆኖ እኮ የሚወሰኑን አያውቁ ማለት ነው ምክር ቤት ውጭ ከሆነ በስሚ ስሚ ነው የሚሰሙት በስሚ ስሚ ነው ስለዚህ እዛ ውስጥ ሆኖ ፓርት ቤት ሆኖ የችግሩ አካል ካልሆንክ አንድ መፍትሄ ማግኘት አችልም አካል መሆን አለብህ ተቸግር ያለው ካልክ ችግርን እንዲፈታል የምትፈልገው ምክር ቤት ጋር መቅረብና መወያየት ነበረባቸው አልተወያዩም ኢንፋክት አሁን ቀጥሎ እንዴት ሊመለስ ይችላል የሚለውም ራሱን ችሎ ጥያቄ ነው ስለዚህ ምክር ቤቱ እንዲወስንላቸው አሁን ቢሆን ፑሽ ማድረግ አለባቸው ምናልባት ወደ ተለመደው ቫዮለንስ ወጣቶቻቸውን እንዳይመሩ እኛ እንደ ግለሰብም እንደ አንድ ሀገር ወዳድም እንለምናለን ምክንያቱም ከተመጣው ልምዱ መማር ይቻላል ይሄ ልምድ ነው ዞን ለመሆን ኮንሶ ክፉኛ መስዋትነት ከፍሏል ህዝብ አስከፍሏል ሲዳማ ክልል ለመሆን አይተናል ቫዮለንሱ ወዳይታም ተመሳሳይ አይነት ቫዮለንስ ውስጥ ገብቶ ወጣቶችን ፑሽ አርገው አክቲቪስቶቹ ፑሽ አርገው ተመሳሳይ አይነት ቫዮለንስ ተፈጥሮ ክልል ማግኘት እንችላል ወደሚለው መሄድ የለባቸው ቫዮለንስ ሊያሰጥ እንደሚችል አይተናል አያሰጥ አያሰጥም አደለም ጥያቄው ግን መስዋዕትነት ህዝቡን ባናስከፍለው ጥሩ ነው አላስፈላጊ መስዋዕትነት ማለት አስፈላጊ የሆነ መስዋዕትነት ሊከፈል አይገባም ዴሞክራሲያዊነትን ምናስብ ከሆነ የዚህ የደቡብ ክልል ህገ መንግስትም እኮ አንቀ 39 አለው ተመሳሳይ ነው የዞን አደረጃጀት የሚለውን ያስቀምጣል የክልሉን ፌዴራል ያስቀም ፌዴራል በሚለው መንገድ እንሂድ ለምሳሌ ደቡብ ክልል ምክር ቤት ካልወሰነ ለፌዴሬሽን አፒል እናርግ ጥያቄው ኮ ዝግ አይደለም ለፌዴሬሽኑ አፒል ማድረግ ነው ከምክር ቤት አባላትን ከመሰብሰብ የሚልቅ ፕላዝ እነዚህ ተመራጮች የወላይታ ክልል ተወካዮች አሉ የወላይታ ህዝብ ተወካዮች ናቸው እና አባላቱ ራሳቸው መግባት አንሰብስብ ማለታቸው በጣም ደንቆኛል ለራሴ ደንቆኛል ፓርላሜንታሪዝም ስራ ላይ አልዋለም ብዬ ነው ማሰው ግን አይ ቲንክ ጥያቄውን ዴሞክራሲያዊነትን መሰረት አድርገው ቢሄዱ ከቫዮለንስ ቢቆጠቡ ጥሩ ነው ጊዜውንም ብናገናዝብ ጥሩ ነው ይሄ ጊዜ መሰብሰብ እንኳን አይችል ሪፍሽ ሪፍረ እንደሚደረገው ቢባል እንዴት ሊደረግ ነው እንዴት ይወሰን ቢባል ራሱ እንዴት ሊደረግ ነው ቅስቀሳ ያስፈልጋል የሲዳማ እንዳየ ነው ቅስቀሳ ነበሩ አደለም በየቦታው የተካሄደ ቅስቀሳ ነበረ እንዲቀሰቀስም ተፈቅዷል ወላይ ታይቀስቀስ ይባል እንዴት ሊቀሰቀስ ስብሰባ እንዴት ሊደረግ ነው እንዴት ሊሆኑ ይፈቀዱ ይባል እነዚህን ኮንሲደር ማድረጉ አይ ቲንክ በቀና ልቦና በሰከና አእምሮ ቢታሰብ ጥሮ እኔ አስር ክልል መምጣቱ ብዙም ከባድ አይመስለኝ ፈተናው ስንጋፈጠው እናየ ሲዳማ ምን አይነት ፈተና እንደሚገጥመው እናቅም እንደ ክልል ቅድም ያነሳት የዞን ፈተና ፈተና ነው ቀላል አይደለም አሮሬሳ ዞን ፈልጋሉ ይል ይችላል ዶሮ ይፈልጋሉ ይችላል በእንሳ ይፈልጋሉ ይችላል ወይ ዳሌ ይፈልጋሉ ይችላል ሁሉ ከትንሽ እስከ ትልቅ ምክንያቱም የሲዳማ ህዝብ ትልቅ ህዝብ ነው በጣም ብዙ ጎሳዎች አሉት ስለዚህ ጎሳን መሰረት ያረጉ አደረጃጀቶች ሊወጡብን ይችላል ነዋን ነው ስለዚህ ጥያቄውን እንደ ጥያቄ ከማራመድ ባሻገር ቅድም ካነሳቸው መጥፎ ነገሮች ብንቆጠብ ብንታቀብ ጥሩ ነው ግን ዲሞክራሲያዊነትና ተሳታፊነት በጣም ወሳኝ የወከልነውን ህዝብ ማክበር የአንድ የፓርላማ አባል እሴቱ መሆን አለበት የምክር ቤቱ ውስንነት ምን ላይ ነው ብለን ማለት እንችላለን አለመወሰን በጊዜው አለመወሰን አይ ያንተ ጥያቄ ተገቢ አይደለም በቁጥርም አልገባም ይህን ያክል ህዝብ የለህም ሪሶርስህ ሀብትህ ክልል እንድትሆን አይፈቅድልህም ለምሳሌ ከነገሌጋ ባህል ብዙ ምደራደር ኔጎሽት ማድረግ አቅም የላቸው ኔጎሽት አላረጉም አላደራድሩም ህዝብ አላወያዩ ወርደው ላይ የሚያወያዩት ሊቃኖቹ ነው ተወካዮችን ብቻ ያወያያሉ ይሄ በጣም ትልቅ ውስነት ፓርላማው ባለው በሬጉሌሽኑ እንኳን በህገ መንግስቱ እንኳን ወርዶ ማወያየት መቻለ እውነት አንተ ጥያቄ ነው ወይ ይቻል ነበር አላረቀም ይሄ ትልቁ ውስንነቱ ነው ብዬ ግን ዳተኝነት አለበት ብዬ አስባለሁ ምክር ቤት ቶሎ ያለመውሰን ችግር አሁን ሁሉም ጋ የክልሎች ጥያቄዎች የተበራከቱ ነው የተጠየቁም አሉ አሁን ባለን አገራዊ ኢኮኖሚ አንጻር ሀገር ያላት ውስን ኢኮኖሚ ነው አሁነኛ ቅሟ ማለት ነው ምናልባት በቀጣዩ አስር አመታት ከአስር በመቶ በላይ የሆኑ እድገቶች ለማስመዝገብ እንግዲህ አገር ደፋቀና እያለች ነው ነገር ግን ባለን አሁን ውስን ሀብት ላይ እንዲ አይነት የክልሎች ጥያቄ መበራከታቸው በራሱ ሌላ ጫና አይሆንም ወይ እንደምን ይታያል አዋጭ ነው ወይስ ብለን ብናስብ እሱ ላይ በጣም ከባድ ፈተና ሊገጥማት እንደምችል አሁን ያስፋል። ምክንያቱም እዚ ጋ እንደ ደቡብ ክልል ከወሰድን ብዙ ብሔረሰቦች ነበሩ ወደ 5 ስድስት ከዛ ውስጥ አንዱ በቁጥር በለት ወይም ይጠይቃል ተሰጠው ኔክስት ደግሞ ልክ ሌሎችም ምንድን ነው መስፈርቱ ለአንዱ ተሰጥቶ ለአንዱ የሚከለክልበት መስፈርት ስ ምንድን ነው ፍራንክሊ ስፒኪንግ መስፈርት የለውም እንደዚህ አይነት የቁጥር መስፈርት የተቀመጠ ነገር የለም ቢገ መንግስቱ ላይ ጥያቄ ረዲ ልክ ጥያቄው ሲቀርብ ብሔረሰቡ ጥያቄ ካቀረበ ይላል እንጂ ሌላ መስፈርት ይሄና ኢኮኖሚካሊ ግን ካየን ወይም ከኢኮኖሚ አንጻር ካየን ግን እነዚህ ሁሉም ዞኖች ወይም መስተዳደር አካባቢ መስተዳደሮች ክልል ቢሰጣቸው ወይም የክልል መዋቅር በክልል ቢዋቀሩ ፋይናንሻሊ ወይም ኢኮኖሚካሊ ፊዚብል ነው ወይ የምል ነገር ሲነሳ ፊዚብል ነው ብዬ አላስብም የምልም እምነትም አይኖረኝም ምናልባት እኔ እንደም ማስበው እንዴት ነው አሁን ያለው ይሄ በክልል መዋቅሩ በራሱ ዲፌክታ ችግር አለበት ወይ የምል ጥያቄ ነው እኔ ውስጤ ላይ የሚመላለሰው ምክንያቱም መስፈርት የለውም ለትልቁ ትልቅ ቁጥር ላለው ለኦሮሚያ ክልል ክልል ተሰጥቷል ኦሮሚያ ክልል ተሰጥቷል ሌላውም አማራ ክልልም ክልል ተሰጥቶታል ሌላውም እንደዚህ ክልል ተሰጥቶታል እየወረደ ሲመጣ ደግሞ ትንሽ ቁጥር ያለውም እየጠየቀ ነው ክልል ይሰጠዋል ዜን መጨረሻ ልክ እንደ አሜሪካ በጣም ብዙ አሜሪካን አምሳ ሁለት አምሳ ክልሎችና ሁለት ብቻ አምሳ ሁለት እና ስቴቶች ናቸው ያሉት ሌሎችም እንደዚህ ብዙ ስቴቶች ያሏቸው ሀገራት አሉ እንደዛ ብንሆን ትልቁ አሁን አሜሪካ ውስጥ በጣም ትልቆቹ አሉ ትንሾች ደግሞ እንደና ምንድን ነው የሚባሉት እና ሮዴ እና ኦሄዮ ምና የሚባሉ በጣም ትንሽ እንትኖች አሉ ልክ እንደዛ አሁን ቅድም እንደተነሳው አሁን በልዩ ወርዳ እንኳን ያሉት ክልል ቢጠይቁ መጠየቅ ይችላሉ ያው ህገ መንግስት ላይ ስላለ ማለት ነው ግን ስለተጠየቀ ብቻ መሰጠት አለበት ተብሎ አይታሰብ ምክንያቱም ኢኮኖሚካሊ ያለው አሁን አንድ ማዕቃፍ ላይ ወይም አንድ ክልል ውስጥ ሲሰራ የነበረው ነገር ወደ ብዙ ክልሎች ሲሰራጭ ያ ሁሉም ዱፕሊኬሽን ነው የሚሆነው እዚህ ጋር በአንድ ክልል የነበረው ነገር ሄዶ ለምሳሌ ሲዳማ ለብቻ አንድ ክልል ሲሆን ሲዳማ ውስጥ እነዛ ደቡብ ክልል ውስጥ የነበሩ ነገሮች ሁሉ ሲዳማ ውስጥ ይኖራሉ ቀጥሎ ደግሞ የተቀሩት እንትኖች ላይም እያንዳንዱ እየተሰጠው ሲሄድ ኢኮኖሚካል ያለው ነገር ለኢትዮጵያ አይነት ታዳጊ ሀገር በፍጹም ሊሆን አይችልም ብዬ ነው ማስበው ና ስለዚህ እንደ አማራጭ እኔ አሁን ውይይት ቢካሄድና እንደገና ይሄ የፌዴራል አወቃቀሩ በራሱ ሌላ ተለዋጭ ነገር ብኖረ ብዬ ነው ማስ የግል ሀሳብ ነው መልካም ሀሳባችንን እየቋጭን ከያለን ሰዓትም አንጻር የመጨረሻ ሀሳባችን የፌዴሬሽን ምክር ቤት እንግዲህ አሁን ላይ የተቀሩ ዞኖችና ህዝቦችን ውሳኔ ለመስጠት ሄዷል ማለት ሀሳቡን ተቀብሎ ጥናቶችም እየተካሄዱበት ነው እና በቅርቡ የሆነ ይፋ የሚደረግ ነገር ሊኖር ይችላል ተብሎ ተስፋ ይደረጋል እና በእነዚህ ውሳኔዎች ላይ ፌዴሬሽን ምክር ቤቱ ምን አይነት ጥንቃቄዎች ሊያደርግበት ይገባል አመሰግናለሁ እንግዲህ የፌዴሬሽን ምክር ቤቱ ውሳኔውን ሲወስን መነሻ የሚያደርገው የፌዴራል ህገ መንግስት ነው ብዬ አስባለሁ በህገ መንግስቱ መሰረት አንቀጽ 39 ና አንቀጽ 47 በተለይ ብሔሮች ብሔረሰቦች ና ህዝቦች ምንድን ናቸው የሚለውን ትርጎም ከመስጠት በመነሳት ጥያቄዎች በሚቀርቡበት ጊዜ ክልሎች ሊደራጁ እንደሚችሉም በተለይ የክልል ህገ መንግስቶችም ያስቀምጣለ ይህንን ጉዳይ ግን ምን ምን ነገሮችን ከግምት መውሰድ አለበት ሲባል አንደኛው እንደምታስታውሱት ከአንድ አመት በላይ ሞለዋል የድንበርና ወሰን ጉዳዮች ኮሚሽን አለ ይህ ኮሚሽን ጥናቶችን ያጠናል ቤዚክሊ ወሰኖች እንዴት መከለል አለባቸው እንዴት ድንበሮች ይከለሉ ይሰምሩ የሚለውን ማጥናቱ አይቀርም በህግ የተሰጠው ሀላፊነት ስለሆነም ጭምር ነው በሁለተኛ ደረጃ ከአራት ወር አምስት ወር ገደማ የጠቅላይ ሚኒስትሩም አንድ የሰማኒያ ሰዎች ያሉበትን ኮሚቴ በተለይ ደቡብ ክልልን በሚመለከት ብቻ አቋቁሟል ስለዚህ ይህ ኮሚቴ ሰይመዋል ኢንፋክት ይህ ኮሚቴ ወርዶ ጥናት ማጥናት አለበት እንዴት ይደራጅ የሚል ሰነድ እንደሚያዘጋጅ ተስፋ አድርጋለሁ በሶስተኛ ደረጃ ደሂደን አሁን በብልጽግና ፓርቲ የደቡብ ክልል ቅርንጫፍ ያስጠናው ጥናት አለ የክልሉ ህዝቦች አወቃቀር አደረጃጀት የጂኦግራፊ የተለያዩ ነገሮች ጥናቶች አስጠንቶ ሪፖርቱንም አቅርቧል እነዚህ ቤዚክሊ አንደኛው ተቋም ነው የድንበርና ወሰን ኮሚሽን ሁለቱ ግን ጥናቶች ላይ ጥናቶችን ሊያመጡ የሚችሉ አካላት ናቸው የድንበር ኮሚሽን ቢሆን ጥናቶችን ያመጣል ብለን ተስፋ እናደረጋለን እንግዲህ እነዚህን ሶስቱን ሰነዶች በመያዝ በሌላ በኩል ደግሞ በተለይ የክልሉን የ 5 ስድስቱን የቋንቋ የጂኦግራፊ አቀማመጥ የአስተዳደር አመችነት ሪሶርስ ያላቸው የሀብት ማመንጨት አቅም ምን ያክል ነው የሚለውም በስርዓት ታይቶ በሰከነ መንገድ ምላሽ መስጠት አለበት ብዬ ነው ማስበው እንደውም ፌዴሬሽኑ ቢቻል ቢቻል እዚህ መስፈርት አልባ የሆነው ህገ መንግስት ላይ መስፈርት ሊያስጨምር የሚችል አይነት ትርጉም ቢሰጠን ጥሩ ነው ብዬ ማስባለሁ ምክንያቱም አንኮንዲሽናል ነው የሚለው አንኮንዲሽናል ካለ ጥያቄ ጠየቀ ሁሉ ክልል ይሰጠዋል የሚል አግባብነት አለ ወይ አንኮንዲሽናል ማለት በራሱ ምን ማለት ነው ሚለው ትርጉም ቢሰጠው የተገባ ነው የተገባ ይመስለኛል ብዙዎቹን ጥያቄዎች ከተመለከት ከአብዛኞቹ ጥያቄዎች ሀረሪ ክልል ላይ ነው ዞ ሮጦ የሚንጠለጥሉት ሀሬር ክልል ህዝብ ክልልነት በሚሰጠው ጊዜ መቶ ሻ ግን በጊዜው ሌሎች ደግሞ ኢን ሚሊየንስ በሚሊዮኖች የሚቆጥሩ በአንድ ክል እንዲጨፈለቁ ተገደዋል ና ይሄ ትክክል አይደለም ሀረሪት ሰጥቶት ወላይታ ወይ ጋሞ ወይ ጉራጌ ወይ ሌላው ወይ ሀዲያ አይሰጠው የሚችልበት ምንም አይነት የህግ ግራውንድም መችም የርትም የፍትህም የለም የሚል ጥያቄ ነው የሚነሳው ና ይህን ሁሉ ያስታመመ ፈደሮች ምክር ቤቱ የፖለቲካ ማቅ እንግዲህ ተቋም ነው የፖለቲካል ኮንቴክስቱን አውዱን ያየዋል የፕላን ኮሚሽን ደግሞ እንግዲህ እያንዳንዱ ሀብቱ የት ያለው የሚለው ብሔራዊ የገንዘብና ኢኮኖሚ ልባት ሚኒስቴር አለ ያቀዋል ስለዚህ ገቢች ቡና ጉምሮክ እያንዳንዱ ሰው ሚና ሊሰጠው ይገባል ክልል ሲሰጥ የክልል ጥያቄ የሚያመጣውም ሰው እኮ እንደ ማመነጫሁት ምንድን ነው ብለው ኮንሲደር ማድረግ አለበት ክልል መሆን ብቻውን ግብ ነው ብዬን ያላስብ ለብቻው ክልል መሆን ግብ አይደለም የህገ መንግስቱም ግብ ይመስለኝ ክልሎችን ማምረት አይደለም የህገ መንግስቱ ትልቁ ግብ እያንዳንዱ ብሄር ብሄረሰብ ህዝብ የራሱን ባህል ታሪክ ቋንቋ አሳድጓል ፕሮሞት አርጓል አስጠብቋል የሚል የህገ መንግስቱ ግብ ግቡን በሳተ መንገድ ከየቦታው እየተነሱ ጥያቄዎች ማንሳቱ ተገቢነት አለው ብዬ አላስብም ግን ጥያቄው ከተነሳ አይቀር ወደ ፌዴሬሽን ከሄደ ማይቀር ኮንሲደሬት መሆን ያስፈልጋል ቅድም ያነሳቸውን ሰነዶች በስርዓት መመልከት ያስፈልጋል ሁለተኛ የደቡብ ክልልም ቢሆን ኮ እንደ ክልል ወደ መበታተኑ ከመሄዱ በፊት የድንበርና ወሰን ኮሚሽን ሪኮመንድ ቢያደረገው ጥሩ ነው እንዴት ክልሉ ይደራጅ ለአስሩ ንስት ወይስ ለታስረው ለአራቱ ለአምስቱ የሚለውን የድንበርና ወሰን ኮሚሽን ጣልቃ ቢገባበት የሆነ ሪኮመንድ ቢያንስ መወሰን እንደማይችል እናውቃለን ግን ሪኮመንድ ቢያደረግ በሌላ በኩል ቢያንስ ምራቋጥ ያደረጉ ትልልቅ ምሁራን አሉ ስም መጥቀስ ካስፈለገ እነ በጂኦግራፊው እነ ፕሮፌሰር መስፍን ለማርያም አሉ ትልልቅ ናቸው ኢትዮጵያዊ ናቸው እሳችሁ የአየ ላይ በቀለ የምትላቸው የገለ ብሄር ሰው አይደሉም እና እነዚህን ትልልቅ ምሁራንን ጋብዘን አገር እንዴት ይደራጅ ጂኦግራፊው እንዴት ነው የሚቀመጠው የሚለውን ፕሮፌሰር መስፍን ብንጠይቃቸው በደንብ ቁጭ አድርገው ይነግሩናል በደንብ በስርዓት ይነግሩናል እንደነዚህ አይነት ምሁራንን ወደ ጎን ያገለለ ስርዓት ባይኖርና ደቡብ ክልልም ቢያስጠና ፕሮፌሰር ሀብታሙ በጣም ትልቅ ሳይኮሎጂስት ናቸው ስነ የብሄር ስለ ልቦናንም ማጥናት ስለሚቻል ይህኔም በስርዓት ታይቶ ነው ፌዴሬሽኑ መውሰን ያለበት እንጂ እንደው ተቻክሎ ጥያቄ ስለቀርበ ብቻ ነገ ካልተወሰንልኝ የሚሉ ብዙ ሰዎች ስላሉ ብቻ ጥያቄው ተሰጥቶ ማንንም በማይጠቅም መንገድ ይሄ ለሙስና ለዝምድና ለምን አይነት ተቀራማሽ ሰዎች ስልጣን ሊሰጥ ይገባል የሚል በፍጹም እምነት ፍላጎትም እምነትም እኔ የለኝም እኔ በእርግጥ አስተማሪ ነኝ ሀዋሳ ዩኒቨርሲቲ አስተምራለሁ የፌዴራል ተቋም ነው ክልላዊ አይደለም ግን ደግሞ የሆነ ቦታ ላይ ይኖረኛል ኢትዮጵያዊነትን እንሰብካለን አንድ የሚያደርጉም በጣም ብዙ ሴቶች ባሉበት መሰባበር መምረት ተገቢነት የለውም የሚል ጥቅል የግል አቋም ነው ያለኝ በዚህ ሀሳብ ላይ መጨመር የምትፈልጉት ሀሳብ ካለ ወደ መደምደሚያው ምናልባት ማጨምሩት ነገር እዚህ ላይ ምናልባት ፌዴሬሽን ምክር ቤት ሲወስን ያለቀለቅ ጉዳይ ቢሆን ኔጎሽት አድርገው ብሄር ብሄረሰቦች ዞኖች ተስማምተው ያስገብሉት ቢሆን ምንም ችግር ስጋትም የለብንም ምክር ቤቱ ያንን ማጸደቅ ነው አክቻ በህገ መንግስቱ ላይ ምክር ቤት ፌዴሬሽን ምክር ቤት ክልል እንሱ አደለ የሚሰጠው አጽድቀው በሪፈረንደም ይዝቡ የራሱ መፍት በራሱ ነው የሚያስጠብ የተሻለ አማራጭ ፍለጋ ነው እየተካሄደ ያለው ስለዚህ አሁንም ኔጎሽሽኑ ምናልባትም አሁን ፕሮፖዝ የተደረጉ ለምክር ቤቱ የቀረቡ ነገሮች እንደተጠበቀው ነው እዛ ላይ የእኔ ድምጽ እኔ አልተወከልኩም በዚህኛው ፕሮፖዛል ውስጥ በተካተተው አደረጃጀት ላይ አልተስማማኝም የሚል ዞን ብሔረሰብ ካለ በሚገባ አሁንም ኔጎሽት የማድረግ ሙሉ ፍላጎት ሊኖራቸው ይገባል ምናልባት ያል ፍላጎታቸው የተወሰኑት ላይ ቢሆን ከነንትና ጋር ተደራጅ በዚህ ጋር ተደራጅ በዚህ በኩል ህድ የሚለው ነገር ሌላ መልሶ ችግር የሚፈጥር ስለሆነ ኒጎሽሽኑ በሚገባ መሄድ አለበት ብዬ አስባለኝ ከዚህ በተጨማሪ አሁን እኔ በግሌ ህገ መንግስቱ ላይ ያሉትን ችግሮች በግላ ጨርቃን ምናይበት ቦታ ቢኖር ሁሉም ብሄር ብሄረሰብ ክልልነት ስጠይቅ መስፈርት የለም ክልል ሆናለሁ ባለ ቅጽበት በምክር ቤቱ አስወስ ነው ሪፈረንደም ተደርጎ ክልል የሚሆንበት የሚያግደውም ነገር ስለሌለ መብቱም ነጌ እንዴት በዚህ መንገድ እንቀጥላል የሚለውን ነገር መንግስት ማጤን ያለበት ጉዳይ ጭምር ነው ይንንም ማየት አለባቸው ግን እኔ አሁን ትልቁ ነገር ኔጎሽሽን ነው ዲሰንት ከሆኑ አሁን መስማማት ያልፈለጉ አደረጃጀቱን የማይቀበሉም ሊኖሩ ስለሚችሉ ካሁኑ ኔጎሽት አድርጎ የእነሱም ድምጽ በሚገባ አድምጦ ፕሮፖዛሉ ላይ የሚሆነውን ሪኮሜንዴሽን እና ውሳኔ ቢያስታልፍ ጥሩ ይሆናል ብዬ አስባለሁ ምናልባት ተጨማሪ ትንሽ ነገር ለመጨመር ያክል ያው ጀምሮ እያወራ እንደነበረው ሁሉም የብሔረሰብ ዞኖች ማለት እንችላለን ና በብዛት እንደዛ ስለሆነ ክልል ጠይቀዋል በተመሳሳይ ማለት ነው ና ፌዴሬሽን ምክር ቤት በነዚህ ለነዚህ ጥያቄዎች ምላሽ ሲሰጥ ወይም የሚሰጠውን ውሳኔ ሲሰጥ በጣም በጥንቃቄ ና በጥናት የተመሰረተ ልክ ከኔ ቀድሞ ያወሩ ጓደኞቼ እንዳወሩትም የተቋቋሙ የተለያዩ የኮሚቴዎች አሉ ወይም የጥናት ቡድኖች አሉ ና እነሱ የሚያቀርቡትን ሪኮሜንዴሽን እንደ ግብአት በመጠቀም በብሔረሰቦቹ ወይም በነዚህ በህዝቦቹ የጋራ የሆኑ ነገር ለምሳሌ አንድ ዞን እዚህ ጋር ሲደራጅ ሁለት ሶስት ዞኖች አንድ ላይ ሲደራጁ የጋራ የሆነ ነገር ምን አላቸው የምል ነገር አንድ ዞን ለብቻው ክልል ቢሰጠው ራሱን እንደ ክልል ማስተዳደር ይችላለ ምን አይነት ኢኮኖሚ ሪሶርስ አላቸው ወይም ሀብት አላቸው ራሳቸውን ልክ ከሌላ ጋር አን ላይ ሆነው ቪብል ሆነው ወይም ራሳቸውን መኖር የሚችሉ አድርገው ሲኖሩ የነበሩ ዞኖች ለብቻቸው ሲሆኑ መኖር ላይችሉ የራሳቸው የሆነ ሪሶርስ ወይም ሀብት ላይኖራቸው ይችላል ሀብት ማለት የሚያስፈልጉ ግብአቶች ኖራቸው ይችላል ና ለብቻው ብደራጅ ያለውን ነው ኪሳራ ወይም ጉዳትም ጭምርት ሀሳብ በማድረግ ያመዛዘነ መሆን አለበት ከፍ ለማለት እንጂ ዝቅ ለማለት መኬድ የለበትም የሚል በፊት ከሚያገኙት ነገር የወረደ ነገር የሚያገኙበት መሆን የለበትም የጋራ የሆነ የማህበራዊ ማስተጋብሮች አንድ ላይ ለምሳሌ አንዳንድ ዞኖች የተቀራረበ እንትን ያላቸው አሉ ለምሳሌ አንዱ አንስቶ ሌላኛው ላይ ቢጨመር ምንም አይነት የጋራ የሆነ ነገር የሌለበት ቦታ ላይ የሚደራጁ ቢሆን አሁንም ደግሞ ሌላ ችግር ነው ይዞ የሚመጣው ና እሱ በደንብ መታየት መጠናት ያለበት ይመስለኛል እንደኔ አሁን ለብቻ ይሰጠው በግሩፕ ይሰጠው ለማለት ትንሽ ያስቸግረኛል ጥናቱ መልሰውና ጥናቱ ግን እሱ ላይም ኢቭን አሁን በቡድን የሚሰጡ እንኳን ቢሆን ከዚህ በፊት የነበረው ሲተት መደገም የለበትም ብዬ ነው ማስበው ምንድ ሲተቱ ስተቱ ሁሉም ነገር አንድ ማዕከል ላይ ነበረው የአንድ ማዕከል ላይ የነበረው ነገር ዛሬ ላይ አሁን የስዳማ ብሄር ክልል ይወጣል ራሱን ችሎ ሲባል አሁን ላይ የሚታዩ በጣም ሰፊ ክፍቶች ይታያሉ ሌሎች ክልሎች ወደ የዞናቸው አካባቢ ሲሄዱ ገና አዲስ ማዋቅር ገና አዲስ ነገር ነው እንትምሉት ና ስለዚህ ተመሳሳይ ነገር ተመሳሳይ ችግር እንዳይፈጠር በጣም በትናት በቀጣይም ሊጤንበት ይገባል የሚል ሀሳብ ነው ትናት መሆን ይኖርበታል ብዬ አስባለኝ እጅግ አመሰግናለሁ ክብራትና ክብራን ተመልካቾቻችን የደቡብ ሬዲዮ ና ቴሌቪዥን ድርጅት ከክልሉ የመንግስት ኮሚኒኬሽን ጋር በመተባበር ወቅታዊ ርዕሰ ጉዳያችን ላይ በተለይ ደግሞ የሲዳማ አዲስ ክልልነትና እንዲም እንዲሁም ደግሞ ተያዥ ጥያቄ ያላቸው ሌሎች ዞኖችስ እንዴት ስተናገዱ በሚል ሀሳብ የተለያዩ ምሁራንን እዚህ ቆይታ አድርገናል በቆይታችን አንዳሽ ጭብጥ እንዳገኛችሁ ተስፋ እናደርጋለን ስለነበረን ጊዜ ከልብ ከልብ አመሰግናለሁ እንግዶቼ እንግዲህ ተመልካቾችን ጭምር አክብራቸሁ ስለነበረን ቆይታ ከልብ አመሰግናለሁ